አሁን እንትነኝ ፍለጋ ላይ ነኝ ብዬ ነው የማስበው። አልሞክርም ግን አያቅተኝም እያልክ አይ ሚን ያለኝ ይመስለኛል የሆነ ነገር ሌላ ላይፍ ይለ አለኝ ትበነዳለ መፎረፍ ምናምን ባሱ ሳይቀር አይኔ ደግሞ ሲሪየስ ሆንኩኝ። ጸብ ተፈጠረ ግን ከዛ በኋላ ጸጉር ነበረ እዚህ ቦታ ላይ ለምን ተፈጠርኩ ብለ ታስባለህ? ሲጋራ ማቀብልስ ይመዛል እንደዛ ነው ቤልክብ በቃ ንዚን ቺኮች ትጨፈጭፋችኋላችሁ ምናምን ታቅብ ይሆኑ እንደሰው አስፋው ዘሪሁን ይባላል። ሙዚቀኛ ነኝ። ፒያኖ ነው የምጫወተው። አንዳንዴ አሬንጅ አደርጋለሁ፣ ሙዚቃዎች ኮምፖዝ አደርጋለሁ። ያው ሙዚቀኛ ነኝ። ምን አነሳሳ? ካልጠፋ ሙያ ሙዚቀኛ ሆንኩ ምን አስበህ? ነገር አሁን በጣም እንግዲህ ያው ከልጅነት እወድ ነበር ሙዚቃ ቤት ውስጥ ምናምን እንደዚህ የቲቪ ፕሮግራሞች ህፃን ሆነን አያልፈንም ነበር። ያው ከዛ አይ ቲንክ ውስጤ ነበር ብዬ ነው የማስበው። አላውቀውም እንደዚህ ጊፋይ ለማድረግ ግን ሙዚቃ ወድ ነበር ከልጅነቴ። የሆነ ሰዓት በቃ ገባ ነበር ፒያኖ እንደመረጥክ። አሁን ብዙዎች ዘፋኝ ይሆናሉ ወይ ጊታር ወይ ድራም ይላሉ፣ ምክንያት አለ? እውነት ለመናገር አላውቀውም፣ ግን ያው ሙዚቃ የጀመርኩት በአበጋዝን ወደው ነበር በጣም በተለይ የዳዊት መለሰ አልበም በጣም ወደ ሙዚቃ እንድገባ ያደረገኝ እሱ አልበም ነው። እህል ውሃ የሚለው አልበሙ በሱ ነው እና የገባሁት በጣም አበጋዝን እከታተለው ነበር። ጭምጭምታ የምሰማ ነበር። እንደዚህ አሬንጅመንት ለመስራት ኪቦርድ መጫወት አለብን እሱ የግድ ነው ምናምን የሚባል ነገርም ስለነበር እሱ ይመስለኛል። ሞር ግን ኪቦርድ ከጀመርኩ በኋላ ደግሞ በጣም ወደድኩት ፒያኖ። መጀመሪያ በራሴ የጀመርኩት ሙዚቃ ስንት ዓመት ሆነ ስትጫወት? ያኔ በስንት ዓመት ነው? አይ 17 ጀመረ ፒያኖ ስትጫወት ማለት ነው። ስትሞክር ኪቦርድ አዎ፣ ትንሽ የኪቦርድ ነበረች በቤት አስቸግሬ የተገዛልኝ በሷ ላይ ጀመርኩት። ከዛ ወደ የት ሄድክ? ከዛ ወደ መካኒሳ ሄድኩት ሲኒር ጃዝ ስኩል። እዛ ሜጀሪን ፒያኖ አጠናው ማይነር ማሲንኮ ያ ነው እንግዲህ። ስለዚህ የሽምብራ ጥርጥርን በማሲንቆ ትጫወትልናል? አለ አይታል ማሲንቆ እዛ ጋር የጌጥ ቢሆን ንክቻ። ከዛ ቆጠው በኋላ ግን በጣም ነበር ቦዶ። ክራር ሞክራሉ ክራር። ሙዚቀኛ ባቶ ምን የምትሆን ይመስል ነበር? ሙዚቀኛ ባቶ ዞሮ ዞሮ አርቲስት መሆን ይመስልኝ ነበር፣ ወይ ገጣሚ ወይ ጸሐፊ ምናምን። እዛ ውስጥ ግጥም ምናምን ትሞክራል? አልሞክርም ግን አያቅተኝም እያልክ ነው? አሚን ያለኝ ይመስለኛል የሆነ ነገር ወደዛም ገባ ይመስለኛል። እና በጣም እወደዋለሁ። አይ ቲንክ ብቻ ከአርት ውጭ መሆን አይመስለኝም። ዝም ስገም ቲያትር ባይዞ ቲያትር በቲያትርም የጀመርኩት ቲያትር ገብተ ነበር መስራት ኤሌመንተሪ ትምህርት ቤት ውስጥ የተለያዩ ክበባት ውስጥ ቲያትር ሰራ ነበር መጀመሪያ። ሙዚቃ አክሰሱ አልነበረም በኛ ጊዜ። ሃይ ስኩል እንትን ካልኩ በኋላ ነው በቤት አስቸግሬ ኪቦርድ የተገዛልኝ። ግን ጩጬ የሆነን በእኛ ጊዜ አክሰስ እንትንልም አልነበር እቤትም ስለማይፈቀድልን አክሰሳችን ትምህርት ቤት ወይ ቲያትር ወይ ሚኒ ሚዲያ ወይ ድራማ ምናምን እሱ ነበር። እሱ ላይ ነበር መጀመሪያ የተሳተፍኩት። አሁን የት ነኝ ብለህ ታስባለህ በሙዚቃው? አሁን የት ነኝ ፍለጋ ላይ ነኝ ብዬ ነው የማስበው። እጫወታለሁ። አሁን ባለሁበት ደረጃ እጫወታለሁ የተለያዩ ባንዶች ምናምን ምናምን፣ ግን ራሴን ማግኘት ትልቁ አሳይመንት ነውም እየሆንኩትም ነው ብዬ አስባለሁ። በጣም ራሴን ለማወቅ እየሞከርኩ ነው። የህይወት መመሪያ የምስሉ ራስን ማወቅ የሚል ሀሳብ አለኝ። እሱ ላይ እዚህ ደረጃ ላይ ለማለት አላቅም፣ ግን
كنبركوبات كزاش كتنيشوا كيبورد سكاون درس مزلو تاع له مزو ركته جالو كن غناني راسي بفلقا لاين بيا صوار راسن ديت نو ايدنتيفاي متارغو ماننيي بلا نو لمثالي performer ناي نو متلو composer ناي نو متلو just زيم زام سوينغ ياركونو نو متلو يتي يغلصال انت سوتش بيتينغ اور ريبريزنت بيارغو اتقالاي موسيقينيا مكنياتو composition ودالو performance ودالو produce ماركو ودالو produce جنرالي እንደዚህ ቢሆን እንደዛ ቢሆን ብሎ ለሰዎች ሐሳብ መስጠትም ትንሽ እንትኑ ያለኝ ይመስለኛል ሶ ግን አጠቃላይ ሙዚቀኛ ምን ነገር የሚገልጽኝ ይመስለኛል አጥንታ ስለዚህ ይጫናል ሞር ፐርፎርም ማድረግ ነው ወይስ አሬንጅ ማድረግ ፐርፎርማንስ የቱን እንጆይ ታደርጋለህ ሁለቱንም ሞር ግን ፐርፎርማንስ ሞድ ይመስለኛል ፐርፎርማንስ ወዳለው ወጣ ከግቢ ከተመረቁ ጀምሮ እስካሁን እየተጫወትኩ ማራኩ በሳምንት አራት ቀን እየተጫወታለሁ የውስጣቂ ወሬ ነው በሳምንት አራት ቀን ክለብ ወይ ናይት ክለብ ወይ የሆነ ሬስቶራንት ሆቴል ውስጥ አራት ምሽቶች ከሰባቱ ቀን ውስጥ ኦልሞስት ከግማሹ በላይ ፐርፎርም ያረክ ነው አዎ ከግማሹ በላይ ደግሞ ሪሄርስ ታረጋለህ የተለማመዳችሁት ሙዚቃ መለማመድ አለ ከዛ ሙዚቃዎቹን በራስ መንገድ ደሞ በግል ማጥናት አለ ሶ እንግዲህ አሁን አራት ቀን ነው ስትባል ሙዚቃ ሌላ አራት ቀን ደሞ ስትባል ለምምድ ራስ በማጥናት ሌላ ላይፍ ይለ አለኝ ግን ምንድነው ደስ የሚለው ነገር ያው ሪሄርስ ታረግ የሆነ ሰዓት ነው ሪሄርስም ታረገው በቀን አንዳንዴ ሪሄርሳልም ላይ ኖር ይችላል ሁሉ ጊዜ አንዳንዴ ሁሉ የምትጮተ ሙዚቃ ስጮት ነው ይደጋግመ ላጣጣናው ይችላል ግን ማኔጅ ይደረጋል ሶ ሙዚቃ መስማበት ከራስ ጋር መተውበት ይሆነታ አለ ጊዜውን ካመጣጠንከው ያስዋል ስለዚህ አሁን ሙሉ ጊዜ ሙዚቀኛ ነህ የሙሉ ጊዜ በሱ ነው የምትተዳደረው ኦኬ እስቲ ስለ ቤተሰብ ንገረን ከቤተሰብ ጋር ነው የምትኖረው ብቻህን ነው የልጆች ሁኔታ የደረሰች ልጅ የደረሰ ልጅ አለ ልጅ ለልጅ ምን ላለን ችግር አለ ትንሽ ቆይ ከቤተሰብ ጋር አይደለም ግን ያንድ ልጅ አባት ያንድ ልጅ አባት ለጊዜው ማለት ዳር አይደለም ከቤተሰቦቼ ብቻዬን ነው የምኖረው የት እንዴት ነበር ልጅነት ነፃነት ነበረው ልጅነት ይፈልከው እንድታረግ ፈልገው እንድትሞክር ሙዚቃ በተለይ ስለማይበረታታኛ ሀገር ያን ነፃነት ማግኘትም ትልቅ ይመስለኛል ቻሌንጅ ነበረው እንደማንኛውም ነፃ መጀመሪያ ቲያትር ምናምን ሰሰራ ነፃን ስለነበረው ቶኪ ስራ አይነት ነገር ነበር ይሄ እዚህ መጡ ከሚረብሽ ይዝራች ግሬ ስራ ሶ ግን እንደዚህ መገባበታል መስላት በተለይ እናት ያ ከእናቴ ጋር ያደኩ ሶ የሆነ እንትን ስል ግን ግጭት መምጣት ጀመረ ይሄ አምርሬ በተለይ ትንሽ ኪቦርድ ለመድኩና መጫወት ጀመርኩ ባጭር ጊዜ ነው መጫወት ጀመርኩ ልክ እሷ ኪቦርድ እንደገዛችልኝ በጣም አስቸገርኳት ኪቦርድ ተገዛልኝ አንድ ልጅ ነበር አስታውሳለሁ አሁን የት እንዳለ ባላቅም ማኑዋል የሰጠኝ እሱ ነው ኪቦርድ ነው እንደምትጫወት ኪቦርድ ማኑዋል ሰጠኝ እሱን ያነበብኩኝ ኦልሞስት በሶስት ወር ጊዜ መጫወት ቻልኩ በቃ ኪቦርዱን ታቅፌው ነው የምተኛው ታቅፌው ነው የምነሳው ማለት ነው በቃ ለመድኩኝ እና ሰፈር ውስጥ ይሄ የትምህርት ቤት ሰዎች ምናምን እየጠሩ ይጮትላቸዋል ሶ ይሄ የሆነ ክለብ ነበር አዛታይም እኛ ቄራ አካባቢ ነበር ሰፈሪ እዛ የሆነ ክለብ ነበር ይሄኩን ጃማ ነው የጀመርኩኝ ማታ ስለሆነ ችግር ተፈጠረው አልወደደ ማምሸት ቤት እና አንድ እንዲማመር አልመሰላትም ነበር ሶ የነበረውንም ነገር እንደምታቆ ነው እንደማንኛውም ሰው ሙዚቃ ምናምን ሲባል ሰው ላይክ ይረብሻል እንትኑ ልክ አይደለም ሰው ስለ ሙዚቃ አርቲስት ሲባል የሚያየው ነገር እንደምታቆ ነው ሶ ስለ ነበረ በዲሄ በግጭት ነገር ተፈጠረ አይ
በቃ ትምርቱ ነው መከታል ያለበት ሄዶ መማር አለበት ምናምን ምናምን አይነስ ነገር መጣ አይኔ ደግሞ ሲሪየስ ሆንኩኝ ጻፈ ተፈጠረ ግን ከዛ በኋላ ማይ በቃ ይሄ ልጅ የሚመለስ አይነት አይደለም የሚመለስ አይነት በጣም ተጣልተን ነበር የሚመለስ ልጅ አይደለም ተባለ ተፈቀደልኝ ከዛ በኋላ በመሃል ምን ሀፕን አረገ መካኒሳ ከመግባቴ በፊት ስድስት ወር የግል ተማርኩኝ ኦልሞስት መጫወት ጀምሬያለሁ ግን የግል ትምህርት ቤትም የስድስት ወር ተማርኩኝ ሴሚናሪ ከመግባቴ በፊት ትንሽ ኖታ ብታቅ መሰረታዊ ቴዎሪዎች እና የሚል ነገር ሀሳብ ሰጠኝ አንድ ጓደኛዬ ነበር አመንኩበት ስድስት ወር ዝም ሪቫይዝ አደረኩ አንዳንድ ነገሮች ከዛ ወደ ሴሚናሪ ሄድኩት ከዛ እንዳልኩ በቃ ፒያኖ ተማርኩ ህይወት ሆነ ከዛ ሙዚቃችን ሆነ ጉርምስና እንዴ ነበር እስቲ ስለ ጉርምስና እናወራ ለምን እንደጠየቅኩ ነግራለሁ አስቸጋሪ ልጅ ነበርክ ቤተሰብ በጣም አስቸግረ ተማረውብህ ነበር ይሄ ልጅ ጎረመሰ ብሎ እኔ እንደዛ አስቸግር ያለው እናቴ በጣም አስቸጋሪ ልጅ ሆይ ታይም የነበረው ቤተሰብ ነገር ኤሌመንተሪ ላይ ትንሽ ያው እንደማንኛውም ጎረምሳ ሃይ ስኩል ፈንድቻ ፈነዳለ መፎረፍ ምናምን ባሱ ሱሱ አሪፍ ነው ያኔ እንደዚህ አልነበር ጸጉር ነበር እዚህ ቦታ ላይ ጸጉሬን ጀባራለሁ አስይዟለሁ ምናምን እሷ ነበረች ማስቸገር ግን ኤሌመንታሪ ላይ ቤተሰብ ምርር ብሎት ነበር ጓደኛ ገጥሜ ትንሽ ቤት ውስጥ መነጫነጭ ይሄ አለመታዘዝ ምናምን እሱ ነበር አስቸግረ ነበር ማለት ነው ለመሰለ የጠየኩ እኔ በጣም አድማይር አደረጋለ አንተን ባህሪህንም ስትጫወት ያለህንም ሙዚቃ ላይ ያለህን ኮሚትመንት ሙዚቃን የምታስብበት የምትረድ የምትይዛቸው ኮርዶች የምታደርጋቸው ሶሎዎች ለእኔ እሱም ለሲግኔቸር ነው ሰዎች ሪፕሬዘንት ያደርጋል ብዬ አስባለሁ የምንሰራው ነገር የሰውን አይደንቲቲ ያሳያል የእኔ ብቻም አይመስለኝም አክቹዋሊ ጓደኞቼን ስጠይቅ አስተማሪዎች የሚያውቁ ሰዎች አብረው የሚጫወቱ ልጆች አስፋው በጣም ኢዝ ጂነስ እና ደግሞ ኢዝ ሃምብል አት ሴም ታይም ይላሉ ሁሌ እኔም እሱን ቴስቲፋይ ማድረግ ይችላሉ ለዛ ነው አስፋው ጎርምሶ ያውቃል እንዴ ይላሉ አሁን አስቸጋሪ ስለሆነ ያውቃል ይላሉ ይህንን ስለማቅና ይህን ጥያቄ ያመጣው ለዛ ነው ጎርምሳ ሆነ ታውቃለህ ያልኩ ለዛ ነው አንዳንድ ጊዜ ሲቀለድ ሰዎች ምን ይላሉ መሰለህ ይሁን በጣም የሚፈራ ሰው ወይ በቃ በጣም ይሄ ትልቅ የሚከበር ካራክተር ያለው ሰው ሲገኝ ስለ ልጅነት ሲወራ ልጅ ሆኖ ያውቃል እንደሱ ይባላል በቃ እንደዛ እሱን አገናኝቼ ነው ጥያቄ የጠየቅኩና ወደ ከዛው የማይሸሽ ጥያቄ ነው የምጠይቅ የሙዚቀኛ ዲሲፕሊን ቅድም ያልከው ስቴሪዮታይፕ ይደረጋል በቀላሉ ሙዚቀኛ ስንሆን ሰዎች ካራክተር ያወጡልናል ሙዚቀኛ ሲባል ሱስ ውስጥ የወደቀ ሰው ሙዚቀኛ ሲባል በጣም በቃ ከብዙ ሴቶች ጋር የሚተኛ ሙዚቀኛ ሲባል ቤት የሌለው መኖሪያ የሌለው የራሱ ላይፍ ኦርጋናይዝ ያልሆነ ምንም ኮሌክትድ ያልሆነ ሰው አድርገው የሚያስቡ ሰዎች አሉ እውቀትም የሚያንሰን አድርገው የሚያስቡን ሰዎች አሉ ቢሆን እስከ ሙዚቃ ውጭ ምንም እውቀት የሌላቸው ስለ ዓለም ሁኔታ ብጠይቃቸው እውቀት የሌላቸው ሁሉ ላይፋቸው ሁሉ በቃ ሙዚቃ ጋር የሆነና እሱን ነገር አንተ እንዴት ነው የምትረዳው? አንተ ላይፍ ላይ ምን ነበር ኢምፓክቱ ይሄ ነገር? ሰዎች ያላቸው ስቴሪዮታይፕ አንተ ራስህን የምታይበት ደግሞ ሰው የሚያሳየው ሪፍሌክሽን በአንተ ጀጅመንት ትክክል ይሆንም ትክክል ያልሆንም ነገር ሊኖር ይችላል እና እነዚህ ነገሮች እንዴት ነው የምታያቸው አንተ? ከራስህም ጋር አያይዘህ ምን ነግረኝ? እንትን ነው በሰውም ማስፈርደው የሆነ ነገር አለ ቢኮዝ የሆነ መነጽር አለ ማን ራሱ አርቲስቱ የገነባው በቃ ይሄ ሲወርድ ሲዋረድ የመጣ ነገር ስለሆነ እንዲህ በቀላሉ ይለወጣል ብዬ አላስብም አሁን እንደውም ጥሩ ነው ያስባለሁ ግን እንደ እኔ ይህንን ነገር በምን አየዋለሁ መሰለህ ለመሆን እሞክራለሁ ሁሌ የተሻለ ሰው ለመሆን እሞክራለሁ እንዳልኩህ በእግዚአብሔር ማምን ሰው ነኝ ሲቀጥል የራሴ ፊሎሶፊ ምንድነው ሁሌ ራስን ማወቅ የሚባል ነገር ራስን ነፃነት ማወጅ ብዬ አስባለሁ ነፃነት ማወጅ ሚንስ ሰው እንደሚረዳው በሌላ ነገር ሳይሆን ለምን ተፈጠርኩ ብለህ ራስን ስጠይቅ ብዙ ነገሮች አሉ በውስጥ
ኔጌቲቭ የሚሆኑ ፖዚቲቭ የሚሆኑ ነገሮች አሉ። እንደሰው ሶ እነዛ ነገሮች የሚፈጥሩት ነገሮች አሉ። ላይክ አንዳንድ ሰው በራሱ ለራሱ ያለው እምነት ለምን ተፈጠርኩ ብለህ ታስባለህ የሚለው ጥያቄ የሁሉ ጊዜ ጥያቄ ነው ያስባለሁ። ሶ እሱ ለመኖር ሞክራለሁ። ምን ያህል ነፃነት እናውጃለሁ በራሴ ላይ? ነፃነት ሲባል በራሴ ላይ ምን ያህል የመወሰን አቅም አለ? ትኩረት አደራረግህ ምን ያህል ነው? ለራሴ ለምትሰራው ስራ ያለህ ለቤተሰብ ያለህ ክብር ዓለምን የምትረዳበት መነጽር ምናምን እነሱ እንዴት ትረዳቸዋለህ የሚሉ ጥያቄዎች አሉ። ትኩረትህ እነሱ ላይ ከሆነ አይ ቲንክ እነዚህ ነገሮች የሚረብሹ አይመስለኝም። ቢኮዝ ትሆነው ሰው ይረዳሃል። ያው ስም ቢኖርህም አሁን እንትና መጥፎ ነው እንትና ጥሩ ነው እንትና እንዲህ ነው ይባላል። ግን ዞሮ ዞሮ የአንተ ማንነት መታወቁ አይቀርም። አይ ቲንክ እኔ በዛ መልኩ ነው የሚያዩ ይታያል። ከጊዜ ብዛት ከሆነ ጊዜ ይሄ እንደዚህ አይነት ሰው ነው እንደዚህ ይመስለኝ ነበር ገጥሞኝ ያውቃል። በቃ እነዚህን ችኮች ትጨፈጭፏቸዋላችሁ ምናምን የጨዋታ መጀመሪያ እንደዛ አይደለም። አንዳንዱም የሆነ ሱስ ውስጥ ያለው ይመስለዋል። አንዳንዱ ሲጋራ የሚያቀብል ሰው ይመስላል። እንደዛ ነው ስቲል ብዙ ሰው ይደነቃል። እኔ አልቅም ምናምን አትቅም እንዴት አንዳንዱ የማያቅም ሰው እኮ እንዴ ሙዚቀኛ ይሆናል ዜማ ምናምን አይመጣም እኮ እንዴት ኮምፒውተር ታወራለች ማስክ ምናምን ይቀለላል። በሰው ግን ሲያይ ያን ነገር ስትኖረው ስትሆኑ ሲያይ ግን አመለካከቱ ይቀየራል። በምናደርጋቸው ሶሻል ላይፋችን ላይ የምናደርጋቸው ነገሮች ምናምን ሲታዩ አይ ቲንክ ብዙ ነገሮች ይለወጣሉ ብዬ አስባለሁ። ግን ዋናው ነገር ትኩረትህን ራስህ ላይ ማድረግ የሚል እምነት አለ። ቅድም በነገርኩ ነገሮች ትኩረቴን ሁሌ ራሴን ለማየት ሞክራለሁ። ሶ እስካሁን ከሰው ጋር በጣም ጥሩ ግንኙነት አለኝ። ያን ያክል ምንም የሚረብሽ እንትን የለም። በላይፌ ነፃ ነኝ ብዬ አስባለሁ። በብዙ ነገር የምፈልገውን የሚችለውን ለማድረግ ሞክራለሁ። እጥራለሁ የተሻለ ሰው ለመሆን። ከዛ ውጭ ያለ እንግዲህ ይታያል። ቅድም ምን አልከኝ? ከሰዎች ጋር ያለ ግንኙነት ጥሩ ነው አልክ። በጣም እርግጠኛ ነኝ ደግሞ ያስከፋቸው ሰዎች ይኖራሉ፣ ወይ ያስከፉ ሰዎች በሆነ አጋጣሚ የምትጋጫቸው። እንደዚህ አይነት ነገሮች ሲመጡ አንተ እንዴት ነው እያመቻመች የምታልፈው? ህይወት ውስጥ ሰዎች ከፍተውበት ሲገኙ ወይ አንተ መጥፎ ሆነባቸው ስትገኝ ራስን ይቅር ትላለህ ወይ? ሰዎችን ይቅር ታለማለት ትሄዳለህ ወይ? ይሄ በተለይ እኛ ወንዶች ጋር ኮመን የሚያደርግን ኢጎ አለች ትንሽ፣ ኩራት ጉራ፣ እንዴት ተደርጎ ዝቅ ብዬ ሰውን ይቅርታ ጠይቃሉ የሚለው እና እነዚህ ያሉ ነገሮችን እንዴት አድርገህ ነው አንተ መልክ እያስያዝክ የምትሄደው? እንደመለስከው ነው ይቅርታ ለራሴ ለሰው በጣም አሪፉ ነገር። እኔ ሁሌ ለራሴ ድል እሰጣለሁ፣ ሁሌ ለራሴ ድል እሰጣለሁ። በቃ ያው ሰው ታስቀይማለህ ሳታውቀው ነው። አንዳኩን ብለህ ላታደርገው ይችላል። ያው ምልክ ከሰው ጋር ስትኖር ብዙ ነገር አለ። በዚህ ስትሄድ ሰው በዚህ ጋር ይፈልግሃል፣ በዛ ስትሄድ ሰው በዚህ ጋር ይፈልግሃል። የሆነች ነገር እንኳን ስታደርግ ሊፈርጅህ ይሞክራል ምናምን። ያ ስላለ አንዳንዴ ሳታጠፋም ሰውን ታስቀይማለህ በሆነ ነገር እሱ አለ። ግን በቃ ላይክ ይቅርታ ግን አሪፉ ሜትድ ብታጠፋ ሶሪ ብለህ ያን ሰው ኮሚኒኬት አድርገህ ነገሮችን ሶልቭ ማድረግ የቀለለ መንገድ ይመስለኛል። እንደዛ ነው የማደርገው። ለራሴም ይቅርታ አደርጋለሁ ብዙ ጊዜ ራስ ታጠፋ። ምክንያቱም ታጠፋለህ እንዳልከው ሰው አይደለህ፣ ኢጎ የሚባል ነገር አለ። ታጠፋለህ ብዙ ነገር ባለማወቅም ታጠፋለህ ራስህ ላይ። ለራስህም እድል ትሰጣለህ። በቃ ይቅርታ ይፈጠራል ብለህ ሰላም ይሆናል። በጣም ጥሩ ነው። ይ በብዙ ነገር አይቼዋለሁ። ጓደኞቼ አሁን ከቅርብ ጊዜ በፊት ያደረኩት ነገር ነው። አንድ የተወሰኑ ያስቀየምኳቸውን ሰዎች
ራሴ ተረቼ ሶሪ ማን ቢ ሶልቭ አድርጓል ምን አረጋ እንደዚህ ምን አነሳሳ እንደሱ ለማድረግ የሆነ ነገር ይኖራል ብዙ ጊዜ አይደል ምን ነው ስነው ሳሬ ላይ በጣም ደስ የሚል ጥያቄ ልጠይቅ እኔ በጣም እንደ ከሙዚቃውጪ አሁን ላይ ተነሽቶ የብዬ ማስበው ንጻነት የማለት ነው ንጻ መሆን ፈልጋለሁ ንጻ ሰው ቅድም እንዳልኩ ይሄ አንዳንድ ሰው በ መጥፎ ነው አንደርስታንድ የሚያደርግህ ንጻነትን ኢቭን አንዳንድ ሰዎች አንደርስታንድ የምናደርግበት መንገድ በሌላ ነው ንጻነት ሚንስ ይሄ ዚያካዊ ንጻ መሆን አለበት ነገር ከዛ በኋላ በራስ ላይ ኮንፊደንስ ይኖራል የሚረብሽህ ነገር ሳይኖር ሲቀር ውስጥ ንጻነት ማለት ነው በራስ ላይ መወሰን ትችላለህ ትኩረትህን ራስ ላይ ማድረግ ትችላለህ ሶ ያ እንዲሁም ግን ይሄ እዚህ ውስጥ ያሉትን ነገሮች ማጥራት አለብን ያስባሉ ሶ ቤቴ ቁጭ ብዬ ወይ እንቅልፌን ስተኛ ሆነ የሚረብሸኝ ነገር ካለ ሰላም አይደለሁም ማለት ነው ሶ ይቅርታ ብለህ ታራግፈዋለህ ማለት ነው ያን ነገር ሶ ነፃ መሆን ስለምፈልግ ከማንም ሰው ጋርም ይሄ ቁርሾ ምናምን እንዲኖር ስለማልፈልግ ከምንም በላይ ትልቁ በሽታ እሱ ነው ብዬ ስለማስብ በቃ በይቅርታ ታልፈዋለህ ሶ እኔ ነፃ መሆን ስለምፈልግ በቻልኩት አቅም መቼም ፐርፌክት አይደለሁም ያንን ስለማስብ እሱ ይመስለኛል የሚገባኝ። ይህን ደግሞ ትክክለኛው መንገድ ነው። እውነተኛው መንገድ ያ ነው። የሚያዋጣ ሰላም የሚሰጥ እሱ ስለሆነ ከሰዎች ጋር ፒስፉል መኖር አለብን። ታጠፋለህ፣ በይቅርታ ታስተካክለዋለህ። ያን ስለማስብ ነው። ኢጎ ስለ ኢጎ አወራን ትንሽ ሜንሽን አደረግንና ክሬቲቭ ሰዎች ጋር ይሄ ሙዚቃ የሚሰሩ ስዕል የሚሰሩ ወይ ግጥም የሚጽፉ በቃ ይሄ ክሬቲቭ አርቲስት ያሉ ሰዎች ጋድ ኮምፕሌክስ የሚባል ነገር አለባቸው ይባላል። ከእግዜር ቀጥሎ ትንሹ ፈጣሪ ነኝ ብሎ ያስባሉ የሚሰሩት ነገር ይሄ ሙዚቃ መፍጠር ስዕል መፍጠር እና ያ ነገር ብዙ ጊዜ ቢሄቪየርን አፌክት ያደርጋል ይባላል። በጣም ጎበዝ የሆኑ ሰዎች አንዳንድ ጊዜ ማራ መንገድም አድርገው ይወስዱታል። በቃ ሚን ታይትልድ እንደዚህ ለመሆን እንደዚህ ሩድ ለመሆን የፈለኩትን ለመናገር ሰዎች ስሜት ግድ የለኝም ቢያዝኑ ባያዝኑ እንደፈለኩ መኖር ሱስ ብገባ የሚባሉት ነገሮች የኛ ሀገር ላይ ብቻ ሳይሆን በመላው ዓለምም በቃ የሆነች አለች ጀስቲፊኬሽን ይቀመጥለታል። አይ ለዛ ነው እየተባለ። አንተ እንዴት ነው የምታየው ይሄን ነገር? እውነት ለመናገር አለ በሙዚቀኛው ላይ ብዙ ጊዜ ታየዋል። ለምን የሚለው ነገር አራሩ አላቅ ለምን እንደዛ ሆነ አላውቅም። ግን ኢጎ ጥሩ ነው ያሰባሉ በሆነ ሳይድ ሳይበዛ ባላንስ ካረከው ባላንስ ካረከው ይሄ ማለት ሊትራሊ የሆነ ነገር ውስጥ ገብተህ እኔ ማነኝ ብለህ መቆለል ሳይሆን የተወሰነ ላይክ ከማንም እንደማታንስ ማድረግ እንደምትችል ምንም ነገር ከሰራ እንደማያቀተህ ምናምን ግን የተወሰነ ነገር የሚያስፈልግ ይመስለኛል። አይ በኢጎ ሊገለጽ ይችላል አላቃ የተወሰነ ያስፈልግ ግን ክሬቲቭ ሰዎች ለምን እንደዚህ ይሆናሉ አይገባኝም to be honest። አንተ እንዴት እንዲህ አልደርሶ ባያቀም ጭራሽ ይሄ ጋድ ኮምፕሌክስ የሚሉት ነገር ያቃ ግን እኔ በባህሪ አሊዝም ነገር ነገር አልይዝም ማለት ቦታ አልሰጠውም በተለይ ከሆነ ጊዜ በኋላ እንደዚህ አይነት ነገር ላይ እየገባኝ ሲመጣ ምክንያቱም ብዙ ሰዎች ባስቀየሙ ቁጥር ከያስከው ጀስት ታጣው ላንተ እሱ ነው ቴንሽን ሆኖ የሚቀረው ሰው እሱን ስለማስብ ምንም በእኔ የምልህ እሱን ይጎዳዋል አሳም ፖይንት የሆነ ሰዓት ላይ ይሄ ጎ ጠብቆ እንደሚጥለው አውቃለሁ ማንንም ሰው ሶ እኔ ቦታ ስቄ ነው ማልፈው ምንም አይመስለኝም ቻቦል ላይ እንጂ ገጥሞኝ ያውቃል። አንዳንዴ በቅንነት የሆነ ሰው ስጠይቅ በቃ ቀጥሮ ስልክም ሊዘጋብህ ይችላል እና ከአነጋገር ጀምሮ ቲያትር አለ ግን እኔ ስቄ ነው ማልፈው እንጂ ገጥሞኛል። ስለዚህ አሁን እንደሚሆን አድርገህ ሸኝተዋል። የሙዚቃው ጋር እንመለስና ሙዚቃኛ እንደሆንክ አውቃለሁ እኔ ኦፍኮርስ ስለማውቅህ ሰዎች
የተለየ አጋጣሚ ገጥሞ አያውቅም። አዲስ ሰው ስትተዋወቅ ምንድነው ስራ ምናምን ወሬ ይጀምራል። ስትሬንጀርስ ሙዚቀኛ ስትል ያጋጠመህ ወይ የሆነ ፐርስፔክቲቭ ሺፍት ያየህበት ቲቪ ሆነው ምናምን ተብሎ? ያው ብዙ ሰው አገኛለሁ። ያው የሰራውን ባህሪ እንደምታውቀው ብዙ ሰው ያገናኛል። ይህን የጠየኩ ሙዚቀኛ ስለማትመስል ይሄ ነገር ብዙ ሰው ነው የሚለኝ። አንዳንዱ ቅድም እንዳልኩ ገጣሚ ትመስላለህ ተብዬ አውቃለሁ፣ ፖለቲከኛ ነህ ተብዬ አውቃለሁ፣ ብዙ ነገር ተብዬ አውቃለሁ። ግን በሱ ሳይሆን በሌላ ሳይድ ግን ሙዚቀኛ ነኝ ስል እንዳልኩ አንዳንድ ሰው ደምድሞ ጨርሷል። ሱዘኛ እንደሆነ በጣም በተደጋጋሚ ገጠመኝ። እንደዚህ ሺሻ ይሰጠዋል በሆነ አጋጣሚ ወይ የሆነ በደንብ ገጥሞኝ የሚያውቀው ነገር ማለት ይገርመኛል። በጣም ተፈርጀዋል። በቃ ሙዚቀኛ ነው ሲባል እሱ ነገር በጣም ብዙ ጊዜ ገጥሞኛል። በቃ እሱማ ሙዚቀኛ ነው የሚቻል አይነት አይደለም ሰው ብሎ ሰው ደምድሟል። እንደሱ አይነት ነገር ገጥሞኛል። ከዛ በኋላ ከሄደ በኋላ ነገሩ ብዙ ጊዜ እሱ እንደዚህ አይነት ሰው አይደለም፣ እሱ እንደዚህ አይነት ሰው አይደለም። ያው በሂደት ያውቃል ሰው፣ ግን ብዙ ጊዜ ደምድሟል ሰው። ከአንድም ሶስቴ ገጥሞኛል። አንድ ጊዜ ሺሻ ሰጥተውኛል። በቃ እንደማጨስ ተደምድሞ ማለት ይገርመኛል በጣም ማለት ለምን እንደዛ እንደሆነ አላውቅም። ተፈርጆ ያውቃል። ግን ከዛ ውጭ ደግሞ ሁለተኛ ያነሳ ብዙ ሰው ሙዚቀኛ አልመስሎ በጣም ይመስለዋለሁ። ፖለቲከኛ መስሏለሁ። ፖለቲካ እወዳለሁ። ፖለቲካ ደስ ይለኛል በጣም። ፖለቲከኛ የመሆን ሀሳብ የለኝም፣ ግን ፖለቲካ እወዳለሁ በጣም። ጨጓራ እንዴት ነው? ጨጓራ የሰላም ነው። ወጥቶልኛል፣ ወጥቶልናል። እወዳለሁ። ፖለቲካ መከታተል ጥሩ ነው። አይ ሚን አንዳንዴ የምልህ ሙዚቃ ከሙዚቃ ውጭ ላይፍ አለው ሁሉ ሙዚቀኛ። ቬንት አድርገህ ታውቃለህ በሙዚቃ ብሶትን? አላውቅም። ስንፍናዬ እሱ ጋር ነው። ትልቁ ስንፍናዬ እሱ ነው። ብዙ ጊዜ ሀሳቦች አሉ፣ ግን በቃ በሆኑ ነገሮች ቢዚ ትሆናለህ። ከአንተ ጋርም ስናወራ እንደነበረ እንትን ላይ ቱቢያውነስ ከፐርፎርማንስ ላይ በጣም ቢዚ ነኝ። እንደዚህ በቃ አሬንጅመንት ላይ አንዳንዴ ነው የምሰራው፣ እንዲህ ከበሮች ምናምን የምታያያቸውን ከበሮች ምናምን ገፍቻ አልሄድኩበትም። ግን ምን ሀሳብ አለኝ፣ ሙዚቃ እንትን ላይ መስራት እፈልጋለሁ። በተለይ ይሄ ሰውን የሚጠቅም ነገር እንዴት ነው ሰው ማለት እንዴ፣ በሙዚቃ እንዴት ላገለግል እችላለሁ ሰውን ብዬ አስባለሁ። በጣም ብዙ ሀሳቦች አሉ እንደዚህ ኢንቮልቭ ማድረግ የምፈልግባቸው ሶሻል የሆኑ ነገሮች ላይ በሙዚቃ እንዴት መሳተፍ ይችላሉ ብዬ አስባለሁ። ሀሳቦችም አሉኝ፣ ኦልሬዲ ጽፌ ላይ ያስቀመጥኳቸው ሀሳቦች አሉ። አይሆፕ ጊዜው ሲፈቅድ አወጣቸዋል። እስካሁን ግን ስንፍናዬ እንደዚህ አይነት ነገር ላይ ግን ሀሳብ አለ። እሱን ዋናው ነገር ቁም ነገሩ በጣም ሀሳብ አለ። በተለይ ሞራላዊ ነገር ላይ መስራት እፈልጋለሁ። አሁን ላይ እንደ አንድ ተነሽቶ ሆኗል ማለት እንደ አንድ ኢንተረስት ምን ያለው ቅድም እንዳልኩ ፖለቲካ ወዳለሁ ብያለሁ። ሶሳይ ፖለቲከኛ ባልሆንም ግን ብዙ ነገሮች እየታዩኝ ነው። በጣም የእኛ ታናናሾች ምናምን ወይ ማየት አለባቸው እያስባለሁ። ያለው ነገር ትንሽ መተቸትም አለበት መሰራትም አለበት። እሱ ላይ ብሳተፍ እላለሁ። ምክንያቱም እንደ ማህበረሰብ ትንሽ ሞራል ላይ መሰራት አለበት፣ ራሳችንን ማወቅ ላይ መሰራት አለበት ብዬ አስባለሁ። በመተቸት ሳይሆን በስራ ቢገለጽ ብዬ ነው የማስበው። ሁሌ ችግር አይተህ ችግሩ እንዲህ ነው ብሎ ማውራት ብቻ ሳይሆን ተሳስፈህ የምትችለውን ነገር ማለት የሚል ሀሳብ አለ። እግዚአብሔር ከፈቀደ እንግዲህ እሞክራለሁ። እንትን ፖለቲካ ይመቸኛል አልክና ሶስት ነገሮች ልጠይቅህ። ኢትዮጵያዊ በመሆነ የምታፍርባቸው ሶስት ነገሮች በጣም የምትኮራባቸው ሶስት ነገሮች ብለህ ምን ምን ይመጣልሃል? ቀድሞ አሁን ያለው ሲትዌሽን ያሳፍረኛል። እውነት ለመናገር ብዙ ነገር ዲፔንድ ሆኖ አሉባልታ ላይ እሱ ነገር
በጣም ጄጅ መደረግ አለ አንዱ አንዱ ሲበቃ ብዙ ነገር ኢቭን ኢንተርቴንመንቱ ምን ቢውል እየተደረገ ያለው ባሉ ባልታ ነው ይሄ በቃ መደምደም እሱ እንዲህ ነው እሱ እንዲህ ነው እንደዛ ነው እሱ ነገር ትንሽ አንገት ያስደፋል የሚያኮራኝ በጣም ሁሌም እኮራበት ታሪካችን ነው በተለይ የአድዋ ታሪክ ይገርመኛል ማለት ሁሌ ነው የሚገርመኝ አይ ሚን እንደዛው አንዳንዴ ሳስብ ሰው ባዷ በእለቱ ጦርነቱ እንደዚህ አባቶቻችን በጎራዴ ያሸንፉ እነሱ በታንክ በዘመናዊ ምናምን እኔ ከሱ ወላይ አስተሳሰባቸው በጣም ያቆረኛል because በጣም ኢላይትድ ነበሩ የነጻነት ነዋጋው ቀውታል ነጻ ነበሩ ማለት ነጻነትንም ቢያሉት ነጻ ስለነበሩ ነው ይያስባሉ በጣም ዋይዝ ነበሩ በቃ መጀመሪያ ራሳቸው ነጻ አውጥተዋል ለዚህ ሰዎች ባዛው እሱ ነገር ያቆራል በጣም የረቀቁ አባቶች ነው የነበሩ ወደዛም ስትሄድ ዮሎጂ ናምናም ታሪካችንንም ስታይ እንደዛው ሲሰሩ የነበሩት ነገሮች ላሊበላ ምናምን የሚባሉት ነገሮች ንቃታቸው ነው የሚያሳይ በፈጠራ በብስለት ማመን አብሮነታቸው ሶ ያ የሚያሳይ ምንድነው የንቃተ ህሊና ደረጃቸው በጣም ከፍ ያለ ነበር ማለት ነው በብስለት በብዙ ነገር እሱ ነገር ያቆራኛል በጣም because ኢትዮጵያዊ የሆነ ነገር ስለሆነ ሶ አሁንም አለ ማለት ነው ካየ ነው ከነጣንና የሆነ ነገር ካየን የሆነ ነገር አለ ብዬ አስባለሁ እሱ ነገር ተስፋ የሚሰጠኛል ያቆራኛል አሁን ባለው ሁኔታ የሆነት ያሳፍራል መፈራረጅ ነው ጄጅ መደራረግ ነው እርስ በርስ እንደዚህ ጥላቻ በጣም አንገት የሚያስደፋ ነገር ምልህ አሁን በየትኛው ዓለም ስትሄድ ነው ኢትዮጵያ እንደዚህ ነው እየተባልክ የምታወራውም ነገር ሊኖር አይችልም እሱ ነገር እንትን ይላል ሰርዘን እንቀይረዋለን ብዬ አስባለሁ ኦኬ ሶስት ሶስት ቢ አንዳንድ ብላ ጭምርበታል አልፋ ያለው ግን ችግር የለም ችግር የለም ሶስት ነው አሁን ያልኩት ሌላ እንዳልኩ ነው ማፍርበት ነገር አይ ቲንክ በቃ ይሄ ነው ከዛ ውጪ የምኮራባቸው ነገሮች ከሶስት በላይ ናቸው ወይ ሁለቱን ወደዚህ ላምጣቸው እና ካልቸራችን ደስ ይለኛል በባህሪው በቃ አለ ብዙ ካልቸር ከምግቦቻችን ጀምሮ በጣም ደስ አስ የሚሉ ነገሮች አሉ ኢትዮጵያዊ በቃ ደስ ይላል ልቡ ደስ ይላል አዛኝ ነው ለሰው ያዝናል ለመሬትም የሚያዝን ሰው ነው ዛሬ መሬቱ ይረፍ ይባላል አረ አንተ ሰው እስቲ ዛሬ ኳስ ድሮ ኳስ ራገጥ ነበር በጣም አረ እስቲ መሬት አሳልፍ ቁጭ ታረጋለች ማለት እንደዚህ አይነት ፒፕል ነው ፒፕል እስቲ ኳስ ይረፍ ልክ ነው እሱ ነገር በቃ ያኮራ ደግ ነው ኢትዮጵያዊ ልባሉ ነው ቱቢያውስ ልባል ነው ኢትዮጵያዊ ከብዙ በብዙ ነገር ስታየው ልባል ነው ሪስክ ቴከር ነው አሁን ያለውን ነገር ብቻ አይተህ እንትንም ማድረግ የለብህም በጣም በጣም ዋይዝ የሆነ ማህበረሰብ ያለን ብዬ አስባለሁ አሁን ያለው ነገር ባይሸፍነው በጣም በጣም ትልቅ ነገር ነው ያለው በብዙ ነገር እና ብዙ የሚያኮራ ነገር ነው ያለው በጣም ብዙ በምክንያት ላይ ጠየቁኝ ጥያቄ አይ ቲንክ ሁላችንም የሆነ ዲሳፖይንት ምንሆንበት ነገር አለ ስለሀገራችን እንደዛው ደግሞ ልባችንም ሞልተን በቃ ኩርት ምንልበት እንኳን ኢትዮጵያ ይሆንኩ ምንልበት ነገር አለን ሁሉም የየራሱን ሲያስቀምጥ ይሄም አለ የሚል ፐርስፔክቲቭ ይሰጣል ለዛ ነው ጠየቁ እንጂ ፖለቲካ ላስወራስብ አይደለም አጋጥሞ ያቃል በፖለቲካ የተነሳ ሰዎች ክሪቲሳይዝ አርገው የሆነ ሳጥን ውስጥ ከተው ወይ ታስረ ፖሊስ ተጋጭተህ ምናምን እነሱ ነገሮች ብዙ ነገራችን ይቀይሩታል ብዬ አስባለሁ ዲሳፖይንትም ያረጉበት ጊዜ አለ አንዳንዴ ደግሞ ኩራትም እንዲሰማ የሚያረጉ ነገር አለ እንኳን ቆምኩ ለዚህ አላማ እንኳን ይሄን ነገር ተቀበልኩ ይሄን ተመረይበታለሁ መተለው ነገር አለ ፖለቲካው ዳለው ስላልገኝ ሸርተት አረኩ እና እንደዚህ አይነት ነገር ገጥሞ ያቃል